Nasihat Islamic Media. Nasihat Islamic Media. Subscribe.
ያላችሁት እንግዲህ ይሄ የአባይ ግድብ በመሰረቱ ዛሬ የሚከበር ያለው የአባይ ግድብ የደስታ ቀን መግለጫ ሁኔታ ነው። ከአዲስ አበባ ሼር አድርጉ። አባይ ግድብን በማስመልከት የደስታ መግለጫ ቀን ነው ዛሬ። አበባ በአሁን ሰዓት የአባይ ግድብ በማስመልከት የደስታ መግለጫ መልእክት እየተላለፈ ነው። ህዝቡ የደስታው እንዲገለጽ ነው ያለው። ጠቅላይ ሚኒስትራችን ባለው መሰረት አባይን ግድብ በማስመልከት በዛሬው ዕለት ሁላችሁም ባላችሁበት ሀገር ቦታ ባንዲራ ይዛችሁ ደስታ መግለጫ መልእክት አስተላልፉ በማለት ህዝቡ በዛ መሰረት ነው እያስተላለፈ ያለው እና እዚህ ብለናል። አዲስ አበባ ነው ይህ የሚተላለፈው ከአራት ኪሎ ከአዲስ አበባ በመላው አዲስ አበባ አይደለም፣ በመላው አገሪቱ የአባይን ግድብ በማስመልከት የሚደረግ የደስታ መግለጫ ቀን ነው። ጠቅላይ ሚኒስትራችን ትላንት ማምሻውን ባስተላለፉት መሰረት መላ የኢትዮጵያ ህዝብ ባለበት አካባቢ ባለበት ቦታ ባንዲራ በመያዝ የአባይን ግድብ መገደብ ምክንያት በማድረግ የደስታ መግለጫ ሰለብሬሽን እንዲያደርግ ጥሪ ባደረጉት መሰረት እየተላለፈ የሚገኘው ነው። አባይ ግድባችን ስለተገደበ የሚደረግ የደስታ መግለጫ መልእክት ነው። የደስታ መግለጫ መልእክት ነው። ሌላ አዲስ አበባ በአሁን ሰዓት ይህን መስሏል። ህዝቡ ደስታውን ከእጥፍ በላይ ነው በመግለጽ የሚገኘው። አዲስ አበባ አራት ኪሎ ይህንን ይመስላል። በመላ ሀገሪቱ የደስታ መግለጫ መልእክት እየተላለፈ ነው ያለው። መላ ኢትዮጵያን ደስታችንን በመግለጽ የምንገኘው ደስ ያለው ደስታውን ይግለጽ፣ ደስ ያላለው ደግሞ ደስ እስከሚለው ይጠብቅ። ቄሮ ይሰማሃል? አዲስ አበባ በአሁን ሰዓት እንዲደምቃለች። አዲስ አበባ በዚህ ሰዓት ይሄን ይመስላል። አዲስ አበባ በአሁን ሰዓት ይህንን ይመስላል። ውድ ኢትዮጵያውያን፣ እኛም የደስታው ተካፋይ በመሆናችን በጣም እጅግ ደስ ብሎናል።
ደስታውን ከልክ በላይ ነው በመግለጽ የሚገኘው። የሚወራው የሚነገረው ሁሉ ውሸት ነው። ሀገሪቷ በአሁን ሰዓት ያለችበት ሁኔታ ይህን ይመስላል። ተገኝተን እንደታዘብነው ይህን ይመስላል። ሻሸመኔ ሌሎች ሀገሮች ቢጎዱም አዲስ አበባ ግን ይህን ትመስላለች። በብዛት ህዝብ ያለው አሁን ከመስቀል አደባባይ ወደ 4 ኪሎ እየመጣ ነው ያለው። እንደምታዩት እዛ ጋ ትራፊክ ይዞት ነው ያለው። ህዝብ በብዛት በባስ በመኪና በእግር ሆኖ ትራፊክ ይዞት ነው ያለው። ወደ 4 ኪሎ አደባባይ እየገሰገሰ ነው ያለው። አሁን የትራፊክ ላይቱ ተለቆላችኋል። ይህ የምታዩት ከመስቀል አደባባይ የመጣ ህዝብ ነው። ውድ ወገኖቼ ደስታችን ደስታችን ነው። ደስ ይበላችሁ ባላችሁበት ቦታ። ይሄ ደስ ያላለው እንግዲህ በጣም ይከብዳል በምን ቃል ለመግለጽ። ይኸው አርሶ አደሩ በጠቅላላ ወታደሩ፣ የቀን ሰራተኛው፣ ሰራተኛው ሁሉ በአጠቃላይ ይሄን ይመስላል። ሉክ አት ዚስ አሜዚንግ ሉክ አት ዚስ ኢዝ ኢትዮጵያ ኦኬ ዚስ ኢዝ ዩናይትድ ኢትዮጵያ
የምትመለከቱት ከአዲስ አበባ የሚተላለፈው የአባይን ግድብ ደስታ በመግለጽ መግለጫ መልእክት ነው። ውድ ወገኖቼ በዚህ ሰዓት ደስ ያላለው እንግዲህ ምን ማድረግ አይቻልም። በዚህ ሰዓት ደስ ያላለው ይከብዳል፣ ሰው ይበለናል። እኛ ደስታችንን በጣም ንገልጽ ነው። በቦታው መገኘታቸው ከምን በላይ ሉካት ሉካት አራት ኪሎ ሉካት አራት ኪሎ ይህን ይመስላል። አራት ኪሎ በአሁን ሰዓት አደባባይ ላይ ነው ቆመን ያለ ነው። እዚህ ብለናል የቆምንበትን ቦታ እዚያ አካባቢ ይሁን አደባባይ ድልድይ ላይ ነው ያለ ነው። አቋቋማችን እንዴት ይመስላል? ኦ ኦ ኦ ኦ ኦ አዲስ አበባ በአሁን ሰዓት ወገኖቼ በዚህ ሰዓት ደስ ይበለው ጠላት ደላት ጠላት ርር ይበል። ይሄ ያላስደሰተው ማን ያስደስተዋል? ሼር አድርጉት ይሄን ቪዲዮ። ደስታችን ደስታችን ነው። ለማናችሁ ለወዳጅም ለጠላት ይቅርታ ለተነቃነቀው ቪዲዮ ባትሪ ፓወር ባትሪ ቻርጅ ሳረገው ነው።
በግልጽ ማይታየው ከሆነ ንገሩኝ። ዙሙን አሳፋዋለሁ አጠባዋለሁ። ብርሃኑ ዌልካም ዩ ሲ ዩ ናይስ ቱ ሚት ዩ። ይሄ አዲስ አበባ ነው እንደምታዩት። ሉካት ኢት ሂር አበባችን በአሁን ሰዓት መላ የኢትዮጵያ ሕዝብ ደስታውን እየገለጸ ነው የሚገኘው። እንኳን ደስ ያላችሁ። በጣም ነው ደስ ያለ በቦታው ተገኝተን ይህን የመሰለ ደስታ፣ ይህን የመሰለ የሕዝብ መተሳሰብ፣ መተፋቀር፣ አብሮነት ማየት በጣም ያስደስታል። በጣም ደስ ይበላችሁ ወገኖቼ፣ ወገኖቼ ደስ ያላለው በምን ቃል እንደሚገለጽ አይታወቅም፣ ግን ደስ ይበላል። ጠቅላይ ሚኒስትራችን ክቡር ዶክተር አብይ አህመድ ባቀረቡት መሰረት ዛሬ በመላው አገሪቱ ማንም ህብረተሰብ ባንዲራውን ይዞ የደስታ መግለጫ በዓል እንዲያከብር ባደረጉት ጥሪ መሰረት የኢትዮጵያ መላ የኢትዮጵያ ህዝብ ይህን ደስታ ለአጽናፍ እየገለጸ ነው ያለ። ይህ በቀጥታ ከአራት ኪሎ ከትውልድ መንደራችን ሀገራችን የምናስተላልፈው ፕሮግራም ነው። ይህ የምታዩት ወደ ቅድስተ ማርያም የሚወስደው መንገድ ነው። በዚህ ደግሞ ዞር ስንል እዚህ ጋር አራት ኪሎ አደባባይ ነው እንደምታዩት። ሉክ አት ኢትስ አሜዚንግ። ዋው! ፈጣሪ ይሄን ሊያሳየኝ ነው በዚህ ሰዓት እዚህ ያመጣኝ። ሌላ ምንም ምክንያት የለው። ደግሞ እናውቀዋለን፣ እንመለሳለን። ወደምጣምበት በሰላም እንኳን ደስ ያላችሁ። ደስ ብሎናል። ኢትስ አሜዚንግ። መቼ እንደሚያልቅ የማይታወቅ ነገር ነው። ሁሉ ከጠዋት ጀምሮ ዝናብ አላቋረጠው፣ ፀሐይ አላቋረጠው። ፀሐይ እንም ያለ ፀሐይ ነበር። አሁን ደግሞ ዝናብ መጥቶ አቁሟል። ግን ይኸው ህዝቡ እንደምታዩት ነው። አሁን በኢትዮጵያ ሰዓት አቆጣጠር ለ12 ሰዓት 25 ጉዳይ ነው። ግን ሉክ ህዝቡ ምን አይነት ሁኔታ ላይ እንዳለ። ፖሊስ፣ ጠቅላላ ፌዴራል ፖሊስ፣ ህዝቡ፣ ህብረተሰብ እንዴት እየገለጸው እንዳለ ማየት አለባቸው። ይሄ ደስታ ነው። ሰው ሲደሰት ማየት ራሱ በውስጥ መታደል ነው። ካርዴ ቢያልቅም ደግሜ ሞላዋለሁ። ሉካት ፋሚሊ፣ ጠቅላላ ቤተሰብ ነው በአንድ መኪና ውስጥ ይወጣ። ይዋቸው ፋሚሊ፣ ልጅ የለ እናት አባት፣ በጣም ጠቅላላ ሉካት ዘጋ ይወዳል። ይኸው ፋሚሊ ናቸው። ደስታቸው ከቤት አልፎ ወደ ውጭ ወጥቶ እየገለጹ ነው ያለው። ካልታያችሁ የማስተካከለው ነገር ካለ ንገሩኝ፣ አስተካክለዋለሁ። የሚታያችሁ ከሆነ ንገሩኝ።
የፈለገውን ህዝብ የፈለገውን ባንዲራ መያዝ ይችላል። ልክ አትተ ያው ሴቷን እዛ ጋር የቴሌቪዥን ፕሮግራሞች እየቀረጹ ነው ያሉት። ይኸውላችሁ ይሄ ነው መልእክቱ ዋናው። ምታ የሚነበብላችሁ ከሆነ ይታያችሁ ከሆነ ይሄ ነው መልእክቱ ዋናው። በቃ ታንክ ዩ። ውድ ወገኖቼ፣ የውድ ወገኖቻችንን ስራ ውጤት ማየት በጣም የሚያስደስት ነገር ነው። ሌላ ምን ነገር አለ የሚያስደስት? ይሄ ለትውልድ ትውልድ የሚቀር ነገር ነው። ወደ ቅድስተ ማርያም በኩል ዞር ብዬ ላሳያችሁ ነው። እዚህ ጋር ሙዚቃ ተከፍቷል። ሴቷን ይዋት እንዴት ደስታዋ እንደምትገልጽ ይዋት። እዛ ጋር ደግሞ ዮካቲት አሜዚንግ ሼር አድርጉት ይህን ደስታ መላ የኢትዮጵያ ህዝብ አገር የሚደስት ይኸውስ። ሼር አድርጉት፣ እኔ ሼር እንድታደርጉኝ አይደል? ይሄ የውድ ወገኖቻችን የላብ ውጤት ነው። እነ ኢንጂነር ሰማይ የተሰዉበት ንስዓር ናምባቸው፣ ሌሎች ሼር አድርጉት ፕሊዝ። ደስታን ተመልከቱ ውድ ወገኖች። ምንም ነገር ቢሆን ነገርን ወደ ኋላ ትተን ይኸው በሀገራችን ጉዳይ ላይ ህዝባችን እንዴት ዩኒቲ እንደሆነ እዩት። ሉካት ሉካት መለስ ብዬ ወደ 4 ኪሎ ልሰዳችሁ አደባባዩ ላይ ይህን ይመስላል። በአሁኑ ሰዓት አደባባዩ ያው የባሱ ሽሮ ሜዳ ለገሃር የሚል ባስ ነው። 31 ቁጥር ለገሃር 4 ኪሎ አሜዚንግ አዲስ አበባችሁ። ይህ ከኛ አካባቢ ያለውን ቦታ ሁኔታ ነው የምታዩት። ከመላ አገሪቱ በጠቅላላ ይህን የሚመስል ገልጽ ነው ያለው። ህዝቡ አሁን ነው መምጣት የጀመረው ማለት ነው። ህዝቡ አሁን ነው መምጣት ነው ይሄ ፕሮግራም ለምትሉኝ፣ ፕሊስ ቴክስት አድርጉላቸው፣ ጻፉላቸው የምን ፕሮግራምና የምን የደስታ መግለጫ እንደሆነ። እኔ በእጄ ፓወር ባንክ እና ስልክ ስለያዝኩኝ መጻፍ አልችልም። ፊንፊኔ የሆነ ማን አዲስ አበባችን በአሁን ሰዓት ይሄን ይመስላል። ፊንፊኔም ይሁን ግድ የለም፣ ፊንፊኔያችን ይሄን በአሁን ሰዓት ይሄን ይመስላል። ፊንፊኔም የራሳችን ቋንቋ ነው፣ የሌላ ሀገር አይደለም። እኛ ሌላ አመለካከት